ቴክኖሎጂ ፓርክ ከተገነባ በስትራቴጂካዊ ቦታ ባለፈ ለምስራቃዊ ፈርጧ እንዲሁም የፍቅር ሀገር ድሬዳዋ አዲስ መድመቂያ እንደሚሆን ይታመናል። የድሬዳዋ ኢንዱስትሪ ፓርክ ጠቅላላ ስፋቱ 300 ሄክታር ላይ የሚገኝ 150 ሄክታር የሚሆነው በመጀመሪያ ምዕራፍ የለማ 15 ፋብሪካ ሼዶች ጨምሮ የአንድ ማዕከል አገልግሎት ህንጻ፣ የክሊኒክ፣ የእሳት አደጋ፣ የመገበያያና ለቢሮ አገልግሎት የሚውሉ የተለያዩ ህንጻዎችን የያዘ ሲሆን የኢንዱስትሪ ፓርክ ፍሳሾችን አጣርቶ መልሶ ለመጠቀም የሚያስችል ትልቅ የማጣሪያ ማሽንን ጨምሮ የተለያዩ መሰረተ ልማቶችን ያሟላል። ከዚህ በተጨማሪ ከ500 በላይ የውጭ ዜጎችን ማኖር የሚያስችል የጋራ መኖሪያ በፓርኩ ለሚያገለግሉ መኖሪያና በፓርኩ ለሚያገለግሉ እናቶች የህፃናት መቆያ የተገነባለት በራሱ ትልቅ የሆነ ከተማ የሆነ ኢንዱስትሪ ፓርክ ነው። የጥንት አባቶቻችን ይህን ስፍራ ድሬዳዋ ብለውታል። ድሬዳዋ ስሙ በደግግሞሽ መጠራቱ የቀለለ ይመስላል። ለምስራቅ የኢትዮጵያ ከተማ የመድኃኒት መስክ የመድኃኒት ሜዳ ማለት ነው። ድሬዳዋን መድኃኒት ያሰኛት ምንድነው ብሎ መጠየቅ ያስፈልጋል። በዚህ አካባቢ በጣም በርካታ ስሞች ያሉ ቢሆንም ለምን በተለየ ሁኔታ ይህንን ስፍራ የመድኃኒት መስክ ሲሉ አባቶቻችን ስያሜ ሰጡት? ይህ ቦታ ከሐረርጌ በኋላ በተለይ የዛሬ 100 ዓመት ገደማ ከጅቡቲ ወደ አዲስ አበባ የተዘረጋው የባቡር መንገድ መተላለፊያ ሆኖ የተፈጠረ ከተማ። አሁንም ምናልባት በኢትዮጵያ ውስጥ ከሰራናቸው የኢንዱስትሪ ፓርኮች በድሬዳዋ ልክ በግንባር ቀደምትነት ትክክለኛ ቦታ ላይ የተሰራ ያለ አይመስለኝም። ትክክለኛው የኢንዱስትሪ ፓርክ እሳቤ መተግበሪያ ቦታ ድሬዳዋ ነው። ምክንያቱም ከዚህ ጅቡቲ ኤክስፖርት ለምናደርገው ማንኛውም ምርት የባቡር ትራንስፖርት በመንገድም የሃይዌይ ትራንስፖርት ያለን በመሆኑ ኢንዱስትሪ ካለ ኤክስፖርት፣ ኢንዱስትሪ ካለ ግብአት፣ ኢንዱስትሪ የሚሰራ በቂ የሰው ኃይል በሌለበት ሁኔታ የሚታሰብ ባለመሆኑ ከግብአት አንፃር በምስራቅ የሀገራችን ክፍሎች በጣም በርካታ ለኢንዱስትሪ ግብአት የሚሆኑ ምርቶች ያሉበት እጅግ ሰፊ ወጣት ስራ የሚሻ የሚፈልግ ያለበት ለጅቡቲ ወደብ በቅርበት የምትገኝ ቦታ ከመሆኗም በላይ እያንዳንዱ የድሬዳዋ ከተማ ነዋሪ የድሬዳዋ አካባቢ ነዋሪ ስራን፣ ንግድን፣ እንግዳ መቀበልን፣ ነግዶ ማትረፍን፣ ሽጦ መግዛትን በህይወቱ የተለማመደና የንግድና የቢዝነስ ሀሳብ ያለው በመሆኑ ይህ ኢንዱስትሪያል ፓርክ በትክክለኛ ቦታ የሰፈረ ምናልባት የመጀመሪያው ፓርክ ነው የሚያሰኘው ይሆናል።